የኚህ ግለሰብ ባለቤት የደረሰባቸውን ካስረዱም በኋላ በመጨረሻ ያተረፏቸው ግን ጎረቤቶች እንደሆኑ አልሸሸጉም። አብረን በላን አብረን ወጣን ጎረቤት ናቸው እነሱ ስለማይነሳቸው እኛን ደግሞ አብረን በልተናት አብረን ጠጥተናል። ቀበር እንዲ ከበር ብሎ በቃ ነፍሳችን አዳነ። አብረን ነው የምንበላው ሁሉ ነገር አመጥቶ ሲመጣ ሁሉ ነገር አብረን ነው በቃ እኛን ያዳነን ጎረቤት ነው። ጎረቤት አንዱ ሙቶም ጎረቤት እሱን አጥቶ ሲያወጡ በቃ አብራችሁ ትገኛለች አብረን እንሞታለን ብሎ አስገባኝ ቤቱ እንደዛ